ውድ የናቲው ቤተሰቦች እንዴት ናችሁ? እስኪ አሁን ደግሞ ኬን ማስተርን ያሉ ዋተር ማርክ እንዴት አድርገን እንጠቀማለን የሚለውን እኔ ማለት ነው። ኬን ማስተርን አፑ እናወርዳለን። ከፈለጋችሁ ከፕሌይ ስቶር ላይ፣ ከፈለጋችሁ ደግሞ ከክሮም ላይ ማውረድ ትችላላችሁ። ከዛ ኒው ፕሮጀክት እንለዋለን ማለት ነው። ከዛ የዩቲዩብ 16:9 የሆነ እንመርጣልና ክሬየት እንለዋለን ማለት ነው። ከዛ እዚህ ጋር ቪዲዮዎችን ዝርዝር ያመጣልናል። የቪዲዮዎችን ዝርዝር ካመጣልን በኋላ ለምሳሌ አሁን እኔ ጋር ካሜራ ጋር ገብቼ እስቲ እንምረጥ ካሜራ ጋር ያሉ ቪዲዮዎችን ማለት ነው። ሁለት ሶስት ሶስት ከመረጥ ነው በኋላ እዚህ ጋር ኤክስ እንላለን ማለት ነው። ለምሳሌ አሁን ኬን ማስተር ላይ ስንሰራ ቲክቶክ የሚለው ፓርት እንዳይገባብን ከፈለግን አሁን ለምሳሌ አሁን ወደ እያስወገድን የምንሄድ ከሆነ ለምሳሌ እዚህ አካባቢ እስቲ ይህም ጥቅሙ ደግሞ ከአንዱ ቪዲዮ ወደ አንዱ ቪዲዮ በሚገባበት ወቅት አሪፍ የሆነ እይታ እንዲኖረው ያደርጋል ማለት ነው። ላይክ እንደዚህ ማለት ነው። አሁን የኛው ቪዲዮ ራሱን እንደዚህ አይነት የሆነ መግቢያ እንዲኖረው ያደርግልናል ማለት ነው። በጣም አሪፍ የሆነ መግቢያ እንዲኖረው ያደርግልናል ማለት ነው። እኛውም ላይ በተመሳሳይ መልኩ እንዲህ አይነት ከአንዱ ቪዲዮ ወደ አንዱ ቪዲዮ በምንገባበት ወቅት አሪፍ የሆነ መግቢያ እንዲኖረው ያደርጋል ማለት ነው። በዚህ መልኩም ቪዲዮችንን አሪፍ አድርገን ያሳምርልናል ማለት ነው። እና ኬን ማስተር በጣም ቤስት ከሚባለው የቪዲዮ ኤዲሽን መስሪያ ውስጥ አንደኛ ያለችዋን ኬን ማስተር የምትለዋን ሎጎ እንዴት አድርገን ማጥፋት እንችላለን የሚለውን አሁን ደግሞ ወደ ቀጣይነት የምናልፈው ማለት ነው። ከዛ እዚህ ጋር ሴቭ የምትለዋን እንጫናትና ከዛ ሴቭ አስ ቪዲዮ ይላል። እዚህ ጋር ፉል ኤችዲ ማድረግ ትችላላችሁ። ኤችዲ 720 ፒክሰል ማድረግ ትችላላችሁ። ኤስዲ 540 480 ፒ ፒክሰል 360 እንደዚህ እንደናንተ ፍላጎት ማለት ነው። ይሄ የእናንተ ምርጫ ይሆናል ማለት ነው። ለእኛ እኔ ለምሳሌ አሁን ለኖርማል ለማሳያ ስለሆነ የምፈልገው 480 ወይም ደግሞ 360 እንዲፈጥንልን 360 እናድርገውና ሴቫስ ቪዲዮ እንላለን ማለት ነው። ከዛ እንዲህ ሲመጣልባችሁ እናንተም ደምቱ ስኬፕ እንለዋለን ማለት ነው። ከዛ ጀስት ሴቭ እንለዋለን ማለት ነው እዚህ ጋር። ከዛ ሴቭ አድርጎ እስኪጨርስ ድረስ እንጠብቀዋለን ማለት ነው። ከዛ አሁን ደግሞ ይኸው እንደምታዩት እንደዚህ ጨርሰናል ማለት ነው። ሴቭ አድርገን ጨርሰናል ማለት ነው። እዚህ ጋር መመልከት እንችላለን ማለት ነው። ለምሳሌ የሰራነውን ቪዲዮ ማለት ነው። ይቺ ኬን ማስተር የምትለዋን ነገር እንዴት አድርገን እናስወግዳት ነው ማለት ወይም ደግሞ ከዛ አሁን ከቀጥታ ምን የሚል አፕ ላይ እንገባለን መሰላችሁ? ኢንሹት የሚል አፕ ላይ እንገባለን ማለት ነው። ይህንንም ከፕላይ ስቶር ማውረድ ትችላላችሁ፣ ወይም ደግሞ ከፒዩር ኤፒኬ በክሮም ማውረድ ትችላላችሁ ማለት ነው። ከዛ ቪዲዮ የሚለውን እንመርጣለን ማለት ነው። ከዛ ኒው የሚል እንመርጥና የትኛውን የሰራ ነው ይሄንዋ። ይህንን ከሰር ከመረጥ ነው በኋላ ራይት እንላለን ማለት ነው። ከዛ እዚ ጋ ምን የሚል አለን መሰላችሁ? እዚ ጋ ክሮፕ የሚል አለን ማለት ነው። እዚ ጋ ከዛ እዚ ጋ ኬን ማስተር የምትለዋን ምን እናደርጋታለን? ቆርጣታለን ማለት እዚህ ጋር ሴቭ በምንልበት ጊዜ አሁን ለምሳሌ እዚህ ጋር ከት ከታውት ካደረግነው በኋላ ማለት ነው። ይህንኛውን እዚህ ጋር ክሮፕ ካደረግ በኋላ እችን ኬን ማስተር የምትለዋን እንደዚህ ከዚህኛውም ደግሞ የማያስፈልግ ፓርት ብለን ያሰብነውን ኖርማል እንደዚህ አድርገን ክሮፕ ካደረግን በኋላ ይህንን ሴቭ ስናደርግ እችን ኢንሹት የምትል ዋተር ማርክ ልመጣብን ነው። ይችን ኢንሹት ደግሞ እንዲህ አድርገን ፍሪ ወይም ደግሞ ሪሙቭ የምትል እንጠቀማለን ማለት ነው። ከዛ ይህንን ፍሪ ሪሙቭ የሚለውን ከተጠቀምን በኋላ ኖርማል አድርገን ሴቭ ብለን እዚህ ጋር በመረጥ ነው በ720 ብንመርጥ በ720 ሴቭ ማድረግ እንችላለን ማለት ነው። እዛው ምንም ነገር
ሳያስፈልገን በኬን ማስተር ብቻ ኤዲት ካደረግን በኋላ ቪዲዮችንን አሪፍ አድርገን በኬን ማስተር ኤዲት ካደረግን በኋላ ኢንሹት ላይ ዊዛውት ማተር ዋተር ማርክ አድርገን ቪዲዮችንን አሳምረን ሴቭ ማድረግ እንችላለን ማለት ነው። ሜጋባይቱን ከዛ ደግሞ በቪዲዮ ኮምፕረሰር መቀነስም ይቻላል። ኖርማሊ ግን ካለ ዋተር ማርክ በኢንሹት ብቻ አማካኝነት ካለ ዋተር ማርክ ቪዲዮችንን ኤዲት ማድረግ እንዴት እንደምንችል አይተናል። በቀጣይ ደግሞ አሪፍ ቪዲዮ ይዘን እንቀርባለን። እስከዛው ድረስ ሰብስክራይበር እያደረጉ ቤተሰቡ ይቀላቀሉ። እናመሰግናለን።